ሰላም ሰላም ዩቲዩብ ቤተሰቦች እንዴት ናችሁ? ቢግ ሀበሻ ነኝ። ዛሬ ለየት ያለ ነገር ነው ነግራችሁ የመጣሁት። ሁላችሁም እንደምታውቁት ከአራት ወይም ከአምስት ወር በኋላ አብዛኞቻችን እጃችን ከስልካችን ላይ አይነቀልም። ሁሉም ሰው በየመንገዱ፣ በየካፌው፣ ስራ ቦታ፣ ትራንስፖርት፣ ትምህርት ቤት ብቻ በየትኛውም ቦታ ታብታብ ያደረገ ነው። እርግጠኛ ነኝ ይሄ ቪዲዮ የምታዩት አብዛኞቻችሁ ታብታብ ታደርጋላችሁ። ቁጥሩን ለመጨረስ የሚያስቸግሩ እጅግ በጣም ብዙ የተለያዩ አይነት የቴሌግራም ታፕቶርን ጌሞች በየቀኑ ይመጣሉ። ይህን ነገር ብዙዎቻችን በደስታ ተቀብለን እየሰራ እንገኛለን። በተለይ ኖት ኮይን አሪፍ ብር ከሰጠ በኋላ በጣም ብዙ ሰው የኮይን አይነት በመጣ ቁጥር የሚፈጠሩ አይታወቅም በማለት ያገኘውን ሁሉ ታብታብ እያደረገ ይገኛል። በሌላኛው ጎራ ደግሞ ይሄን አሰራር በጥርጣሬ የሚያዩትና ሙሉ በሙሉ የሚቃወሙትም ብዙ ናቸው። ከሰይጣናዊነትና ከ666 አሰራር ጋር የሚያገናኙት እንዲሁም ደግሞ ወጣቶቹን ስራ ያስፈታል፣ ያሰንፋል በማለት ብዙዎቹ ይቃወሙታል። እዚህ ቪዲዮ ምን እየተካሄደ ነው? ወደፊት ዕጣ ፈንታችን ምን ሊሆን ይችላል? እኛስ በምን አይነት ሁኔታ መዘጋጀት አለብን? የሚለውን የራሴን ምልከታ ለማስረዳት እሞክራለሁ። ቴሌግራም እጅግ በጣም ተወዳጅና በከፍተኛ ፍጥነት እያደገ ያለ የሶሻል ሚዲያ አፕ ነው። ከቅርብ ዓመታት ወዲህ ደግሞ እንኳን ለመገመት ለማሰብ የሚከብዱ የተለያዩ አይነት ፊቸሮችን እየጨመረ ተወዳጅነቱን በዓለም አቀፍ ደረጃ የበለጠ እያሰፋ መጥቷል። በዚህ ዓመት እንኳን ያስተዋወቃቸው እንደ ቴሌግራም ዋሌት፣ ቴሌግራም ቢዝነስ፣ ቴሌግራም ስታርስ፣ ቴሌግራም ሞኔታይዜሽን የመሳሰሉ ፊቸሮች የብዙ ሰውን ህይወት እየቀየሩ ይገኛሉ። ሌላኛው ዓለም እንደ ጎርፍ ያጥለቀለቀው የቴሌግራም ቤዝድ ታፕ ቱ ኤርን ድሮፖች ናቸው። ኢንተራክቲቭ የሆኑ ዌብ ቤዝድ ጌሞችን በመስራት በጣም በቀላሉ ቴሌግራም አፕሊኬሽን ላይ ሬንደር ማድረግ ይቻላል። ይህም ምንም አይነት ሰርድ ፓርቲ ብሮዘር መጠቀም ሳያስፈልግ እዚሁ ቴሌግራም ላይ መክፈት ስለሚያስችል በብዙ ሰው ዘንድ ተመራጭ ያደርገዋል። ስለዚህ ቴሌግራም እስከዛሬ ድረስ ጀስት ቻት ለማድረግ ብቻ የምትጠቀሙ ሰዎች ካላችሁ ቆም ብላችሁ ማሰብ ይኖርባችኋል። በጣም ብዙ ቢዝነስ ኦሪየንትድ የሆኑ ስራዎች በቴሌግራም አማካኝነት እየተሰሩ ነው። ወደ ታፕ ቱ ኤርን ኤርድሮፓችን ጉዳይ እንመለስ። የቴሌግራም ታፕ ቱ ኤርን ኤርድሮፕ እንደዚህ ከመስፋቱ በፊት ድሮም የኤርድሮፕ አሰራር ነበረ። እንደዚህ በጣም ቀላልና ብዙ ሚሊዮን የሚያሳትፍ ስራ ባይሆንም ኤርድሮፕ ከበፊት የሚሰራበት ነበር። ምናልባት እዚህ ጋር ስለ ኤርድሮፕ የማታውቁ ካላችሁ በቀላል ምሳሌ ላስረዳችሁ። አንድ የግብርና ስራ ላይ የተሰማራ ድርጅት የሆነ አካባቢ ሄዶ ሰፊ መሬት ገዛና የግብርና ስራ መስራት ፈለገ እንበል። ለምሳሌ በቆሎ ማምረት ፈለገ እንበል። እዛው አካባቢ የሚኖሩ ገበሬዎችን ሰብስቦ የሆነ የምሰጣችሁ ስራ አለ፣ እሱን ከሰራችሁልኝ በቆሎውን ዘርቼ በሚደርስበት ጊዜ በሰራችሁ ስራ ልክ አስቤ ለእያንዳንዳችሁ ከበቆሎ አካፍላችኋለሁ ብሎ ቃል ገባላችሁ። ድርጅቱም አያይዞ የምሰጣችሁን ስራ በትክክል በሰራችሁ ቁጥር ጠጠር ትሰበስባላችሁ አላቸው። አንድ ስራ በትክክል ከሰሩ አንድ ጠጠር፣ ሌላ ስራ ሲሰሩ ደግሞ ሌላ ጠጠር። እዚህ ጋር ብዙ ስራ የሰራ ሰው ብዙ ጠጠር ይኖረዋል ማለት ነው። እዚህ ጋር ልብ በሉ፣ የሰበሰባችሁትን ጠጠር ይዛችሁ ወደ ቤታችሁ ሂዱ አላላቸውም። እነርሱም የሰበሰብነውን ጠጠር እንሽጠዋል አሉ። ጠጠሩ የሚያስፈልጋቸው መጨረሻ ላይ የሚደርሳቸውን የበቆሎ መጠን ለማወቅ ነው። ታሪኩን ስናሳጥረው መጨረሻ ላይ በቆሎ ደረሰና 1000 ጠጠር የሰበሰበ ገበሬ 1 ኩንታል በቆሎ ደረሰው፣ 500 የሰበሰበ ደግሞ ግማሽ እያለ በሰሩት መጠን ልክ ድርሻቸውን ወሰዱ። በቃ ኤርድሮፕ ማለት ይሄ ነው። ለምሳሌ ኖትኮይንን ብንወስድ ከጊዜ በኋላ ኖትኮይን የሚባል ቶክን ስለማመርት እስከዛ የተለያዩ ስራዎችን እየሰራችሁ ኮይን ሰብስቡ አለን። ሰበሰብን፣ በሰበሰብነው ልክ መጨረሻ ላይ ቶክናችን ደረሰን፣ ሸጥነው፣ ገንዘብ አገኘን፣ አለቀ። ቤዚክ ፕሪንሲፕሉ ይሄ ከሆነ አንድ የኤርድሮፕ ፕሮጀክት ትክክለኛ ነው ወይስ አይደለም ብሎ ቀድሞ ማወቅ እንዴት ይቻላል? ብዙ ጊዜ 90% የሚሆኑት የኤርድሮፕ ፕሮጀክቶች ፌክ ናቸው ወይም ፌል ያደርጋሉ ይባላል። እስካሁን ታብታብ ከምናደርጋቸው ውስጥ ራሱ በትክክል ሊስት ተደርጎ ቶክኑን ያከፋፈለው እኔ እስከማውቀው ድረስ ኖት ኮይን ብቻ ነው። ሌሎች ውሸት ናቸው እያልኩ አይደለም፣ ግን እስካሁን ያየነው እሱን ነው። የክሪፕቶ ኤርድሮፕ ፕሮጀክት በጣም ከባድና ውስብስብ ነው። እንደዚህ እኛ በቀላሉ ታብታብ ስለምናደርገው ቀላል ነው ማለት አይደለም። የኤርድሮፕ ፕሮጀክቱን መቅረጽ አለ፣ ከዛ ዲቨሎፕመንቱ አለ፣ ኮሚኒቲ ቢውልድ ማድረግ አለ፣ ፕሮሞት ማድረግ አለ፣ ፋይናንሻሊ ሰፖርት ለማድረግ ኢንቨስተር ማፈላለግ አለ፣ ቶክን ጀኔሬሽን አለ፣ ሊስቲንግ አለ፣ በጣም ብዙ ፕሮሰስ አለው። ይህንን ተቋቁመው ለስኬት የሚበቁት በጣም ጥቂት ፕሮጀክቶች ናቸው። ስለዚህ አንድ የቴሌግራም ኤርድሮፕ ትክክለኛ ነው ወይስ አይደለም ብሎ ቀድሞ ስለትክክለኝነቱ መተንበይ ከባድ የሚያደርገው ይሄ ነው። ስለዚህ ማንም ሰው እየተነሳ ይሄ ፕሮጀክት በዚህ ቀን ሊስት ይደረጋል ወይም ደግሞ ውሸት ነው እውነት ነው ቢላችሁ ሙሉ በሙሉ አትመኑት። የራሳችሁን ሪሰርች ስሩ። ኦፊሻል የቴሌግራም እና የኤክስ አካውንት ቻናላቸውን ተከታተሉ። በተደጋጋሚ እንደምነግራችሁ የኤርድሮፕ ስራ እንደ ሳይድ ሀስል ስራ እንጂ ልክ እንደ ሙሉ ጊዜ ስራ አትስሩት። አንድን ኤርድሮፕ ሙሉ ጊዜያችሁን ሰጥታችሁ ሰርታችሁ የሆነ ቀን በዛው ቢጠፋ የምትጎዱት እናንተ ናችሁ። እዚህ ጋር አንድ እውነት ልንገራችሁ። አሁን የዓለማችን የፋይናንስና የፔመንት ሲስተም ከሴንትራላይዜሽን ወደ ዲሴንትራላይዜሽን እየተሸጋገረ ነው። ድሮ ከምናውቃቸውና መንግስት ከሚቆጣጠራቸው የባንኪንግ ሲስተም እየወጣች ገንዘባችን ራሳችን የምናስተዳድርበት የክሪፕቶ ከረንሲ ዘመን እየመጣ ነው። በክሪፕቶ ከረንሲ ብዙዎች ህይወታቸውን እየቀየሩ ነው። የሚከስሩም አሉ። ያው በቢዝነስ ዓለም ማትረፍ መክሰር ያለ ነው። ስለዚህ በትክክል መስራት ከቻላችሁ እናንተም ህይወታችሁን በዚህ ቢዝነስ መቀየር ትችላላችሁ። ቴሌግራም ላይ እነዚህን የኤርድሮፕ ፕሮጀክቶች መስራታችን ከገንዘቡ በላይ ስለ ክሪፕቶ ከረንሲ በቅርበት
ብዙ ነገር ማውቅ ያስችላል ስለ ዋሌት አከፋፍትና አጠቃቀም ስለ ክሪፕቶ ዋጋ ከፍታና ዝቅታ ብዙ ነገር አውቀናል ይሄ ደግሞ በጣም ትልቅ ነገር ነው ስለዚህ ማንኛውም airdrop ታፕታብ ያደርጋችሁ ስትሰሩ ከሰራችሁት በኋላ ስለምታገኙት የገንዘብ መጠን ሳይሆን ማሰብ ያለባችሁ በዚህ airdrop ምን የክሪፕቶ ከረንሲ ዕውቀት አግኝቻለሁና ይሄን ዕውቀት ተጠቅሜ እንዴት ትክክለኛ የክሪፕቶ ትሬደር መሆን እችላለሁ የሚለውን አስቡ የትኛውም ያለማችን ሀገር ከክሪፕቶ ከረንሲ አሰራር ውጪ ሊሆን አይችልም ስለዚህ ይሄግ ሊወጣ ነው እንደዚህ ሊሆን ነው ከሚል ፍራት ወጣችሁ ስለ ክሪፕቶ ከረንሲ በደንብ ለማወቅ ሞክሩ የዛሬው ቪዲዮ ይሄን ይመስል ነበር ማንኛውም ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ ቪዲዮውን ላይክ አድርጋችሁ ደግሞ ላይክ ማድረጋችሁ እንዳትረሱ ሰብስክራይብም እንደዛው በቀጣይ ቪዲዮስ ከመንገናኝ ይመቻችሁ ፒስ